What's up my families? ዛሬም ባበረ ቪዲዮዎች መተናል። በዛሬ ቪዲዮአችንን ሶሻል ሚዲያ ላይ አነጋጋሪ የሆኑ ቪዲዮዎች እንዲሁም እናንተ ፈታ ዘና ከመያረጉ ቪዲዮዎች ጋር ተሰብስበው መተዋል። What's happening? ለዚህ ቻናል አዲስ ሆናችሁ ወይም ደግሞ ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች Subscribe በማድረግ ይሄን ፈታ ዘና ያለ ቤተሰብ መቀላቀል ይችላል። እንዲሁም ቪዲዮ ላይክ ማድረጉ እንዳትረሱ። ሾርት 50 ብር ገባ። ሾርት እሺ ካልሲው ነው ደግሞ ደስ ይላል። ኢማጅ እሺ ሌላው ነታ ነገርን ብላችሁኛል። ዛሬ ማንንም ሊክደው የማይችል ነታ ነው መነግራችሁ። ማንንም ማለት ነው። እሺ ምን መሰላችሁ? ለእንግድነት ሰው ቤት ሄዳችሁ ልክ እንደደረሳችሁ ወይ ለውጣ ስልኩ መጣችሁ ካሏችሁ በሌላ ማረኛ ምን መሰላችሁ? ሂዱልን አንፈልጋችሁም ማለት ነው። ስለዚህ ገግም ብላችሁ ገብታችሁ አትቀመጡ። በቃ ወደ ቤት ሂዱ አትገግሙ። እዚህ ነገር ይብረረች እናንተ እስኪ ምን ትላላችሁ? በዚህ ሐሳብ ላይ እኔ ብቻ ነኝ ወይስ እናንተም ግራ ገብታችኋል? ወንዶች ለምን እንደዚህ እንደሚያደርጉ እንዴት? ብሮ ሚገዛ በግ ነው ቼክ ያረክ ያለው። ሌላ ደግሞ ማይገባኝ ነገር ምን እንደሆነ ታውቃላችሁ? ልክ ወደድኩሽ ብለው ሲሉ ይህ ቀባቢ አንቺ ግን ደህና ነሽ? ይህ አይጥ ጦጣ ጦጣ እኮ ነሽ አንቺ። Really bro? Be better, do better. We don't like it. We are over it. Thank you very much. Peace. እስኪ ኮመንት እንዲ አንቺ ማትኒ what? ረላሽ ረ ከዚህ በላይ አላረብ እኔ ከዚህ በላይ አላረብ። ሰላሙ አለይኩም ኪኪ are you riding so you never ever leave ፈታ በላ ባሪ አባታይ ምን ነገር ይለቆጣል ዳጊ ምን እንደላርቀ እኔ ወደ ላታስብ ሰው ነው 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 ታራክሱ ብቻከ በተረሽ እኔ እኮ በጣም ወጣት ነበር። እሺ እሷ ግን ከኔ በላይ ነው የምትወድ እና እና ለዚህ ነው ታረክሱ አረጫታ። እሺ አባቢ ጸጋተል ከሰከሰሽ ምን አይሚል ቪዲዮዎች እያየሁ ነው። ማን ነው ንጹህ ሰው? ማን ነው ከባሉ ጋ ወይ ከሚስቱ ጋር ብቻ የሚተኛው? እንዴ ከሥራ ሲወጡ እንደዚህ ቀለበታቸው ነው አውጥቶ ምልክቱ እየታየ በየብርጓ እንዴ የሚገቡት? እቺ ነገር ግን ይሰመርባታ ብዙዎች ሰው ጋር እና ያለና እስኪ ቪዲዮ ነው ብቻ እንናገር እንዴ በየ ውስጥ ያለውን ቢርጎ ስለምናቀው። ማን ነው ንጹህ ሰው? የትኛው ፈሪሃ እግዚአብሔር ያለበት ህዝብ ነው እሷን የሚናገረው? እንዴ ፈሪሃ እግዚአብሔር ቢኖርብን ነው በኢቻቢ ያለቅ ነው? የትኛው ነጭ የትኛው ጥቁር ነው እንደኛ ያለቀው? በትንፋሽ ተላልፎ ነው? በወሲ ወሲ የሚወድ ህዝብ ነው? አንድ ሰው እንደዚህ አይነት ቪዲዮም ሊሰራ ማይገባ እንዴ? የሆነ ጊዜ እንዲህ ተሰብስበን እየጠጣን ሁለት ሴቶች ከባልሽ ጋር ተኝቻለሁ ማለት አራልተኛሽ ምናምን ትላታለች እንዴ? ካረግን በኋላ እኮ ሲጋራ ያጨሰ የጥለውን ዘፈን ይዘፍናል። እንዴት ምናምን ተብሎ ሊጋደሉ ገላገልና ቁጭ ስንል ጓደኛዬም መርዶ ልንገራ አለኝ። ምን እለዋለሁ? ከሚስት ጋር ተኝ። ኧረ እሷ ማሰጥም እለዋለሁ። እንደዚህ ጋር ቢራቢሮ አለባት እኮ እንዴ? ያንተን ስም ጽፋለች አላለኝም? እየሮጥኩ ሄድኩና ልብሷን በሻንጣ አድርጌ ከቤት አስወጣው። እምወደው ቲክቶከር አለ ማለት ነው ሚኪ አይ የሚለው ኦኬ። እሺ እንደሱ ደግሞ በሻንጣ ሳሙናዬን ይዤ ገባሁ። ምን ልታጠበህ ነው ወይ? እሺ ኧረ ጨዋታ ረላስ። እሺ እንዴ ማንንም ሰው እኮ የለም እንዴ? ቤቱ የሚተኛ የለም እኮ ህዝቡ እኮ ውጭ ነው ያለው። ማታ ቢገባ ቀን ሲጓሰብ ነው የሚያድረው። እንዴ ማተኛ ህዝብ እኮ ነው ያለው። አንዴ ምን አጋጠመኝ፣ የታክሲ ሹፌር ሆኜ ቢርጎ በር ላይ ቆሜ አንዷን ይዟት ወጣ። አያዋለሁ እኛ ሰፈር ተከራይ ነው አዲስ፣ ሶስት ልጅ አለው እኮ ከንፈሯን ስሞ እዚህ ቦታ ድርሳት አለኝ። እሺ ብዬ ብር ተቀበልኩና እያደረስኳት ደወለች ሰራተኛ ነገር፣ አንቺ ምናምን ስሚ ምናምን አለቻት። ማማተኛች ምናምን አሁን አለቻት። አቤልስ ምናምን ተኝቷል። በቃ ጧት አራሳለ ይዘው ይመጣል ከሰል ምናምን ተቀበይ ምግብ ስሪለት ምናምን ከቀደመኝም እንደተለመደው በይ ግን ወጣለሽ ምናምን በይ ግን እኔ ቶሎ እመጣለሁ ምናምን አለቻትና ስልክ ዘጋች። ሁለት ልጅ አላት እዛ ጋር ኤግዚኪዩቲቭ ያቆመ ሰውዬ ጋር ጣለኝ ብለኝ ማዲያ ጋር እየጠበቃት ትልቅ ሰውዬ እዛው አስገባች። ከንፈሯን ስሞ ደግሞ ተቀበላት በ24 ሰዓት ውስጥ ከሶስት ሰው ጋር
እዚህ ሸኛት አለ እዛ ጋር እግዚአብሔር ይተቀበላት አለ ቤቷ ደሞ ከፊል ደመጣ ባሏ አለ ጧት ደሞ እሱም ይቀበላታል ከፊል ደመጣውም እኮ ሌላ ቦታ ተርመጥብጦ ነው የመጣው ይሄ ባለ እግዚአብሔርም እኮ ትዳር አለው ምናምን ይሄም ሶስት ልጅ አለው እዚህ ጋር እንዴ መስክሩ እስቲ አንተ ያቄል ጠይቃችሁ ማን ይተልከሰከሱ እዚህ ጋር ሃ ጸጋናት ለጸጋዬ ነው ሁላችሁም ተሳስታችኋል ሁላችሁም ይተልከሰከሱ ነው ከዚህ ሐሳብ ጋር የሚሄደው የኢዮብ ዘፈን ነው ማን ነው ጻድቅ ሰው guess what I found it in my brother room he smoked it vaping እንዴ አረ ያሰም ነው ባክ I bunch him today and I tell my father I tell my mother he's smoking I hide this from him and now he addiction he cough the whole day he like that addiction 10 year old addiction I never seen in my life like that somebody go crazy for smoke you are finished generation united Watch all your little small brother and sister and look for this one is a new smoking they taken given it to children yeah because they want children become addiction next generation we have another Joris Bonzon that's what they needed for the new world order ayem me ba me ምን ብለን ነው ሽ ምናፈርደው አይሰማን ነገር ያስም ብዙ ጊዜ ያስም ያለባቸው ሰዎች የሚይዙት ሰውን ነውና ሲያሰላቸው ወይ አስሙ ድንገተኛ ሲመጣ የሚቀነስበት መቀነሻ ነች ብቻ አስሙ እንዲቀነስ ማረጋ ነች ግን ጀለስ ቀለል አርጎ አዲክትድ አለበት የብረ ነው ግን በቤት ሰዎቿ ተቆንጥጣ ያደገች ልጅ አጭር ቀሚስ አትለብስም ኮንቲኒ ጣባሷ እንዳይታይ ረላሽ ረነቆራ የተነግባ ይላል እሺ ለቴሌቪዥን እየቀረበ ነው ግን ማንንም አስተዋሻ ጥቼ ማንንም አላስታ ማንንም አይቶኝ ያውቅ ስላገር ያልመሰክር ምናምን ሲሉ አባ እንደዚህ ከሆነማ እስኪ ለምን እንደው አንድ ቴሌቪዥን ጣቢያ አላመቻችሎትም ብዬ አመቻቸውና ያዱ አይደል ባልቀን ላይቭ ቀረው ተመልካቾቻችን እንደምን ሰነበታችሁ ዛሬ ያዱ አይደል ባል ነው እንኳን አደረሳችሁ ዛሬ እንግዳለን አሉና አሳቸውን አቀርባቸዋል እኛን ነው የተቆመን እሺ በቅድሚያ እስኪ ስሞትን ማን ልበል እንዲሁም ደግሞ በአድዋ ጊዜ እስኪ እንዴት ነው ጣሊያትን ከገባበት ገብተው እስኪ እንዴት ነው ኢትዮጵያ ነጻ ያወጣት ባጭሩ ያስረዱን ተባሉ ባጭሩ እሺ ሲተረቱ ነው ታ በያሰኩት ነው እንዴት እንደሚሆን እሺ ለጃዝማ ሳበራ አባላለሁ አሁን የማይችሉት ቋንቋ የለም ሁሉም ቋንቋ ይችላሉ ሞስት መጀመሪያ ጉድራት ምትባል ቦታ ላይ ሰፈርን ከዚያ ጦር ጓራዲያችንን ስለን ፈረሳችንን አዘጋጅተን እየተጠባበቅን ይያለን መጣጣሊያን በሰማይ በመድረ ሳሱን ያዘነበ የትንግባ ታጉድራት የተንደረደርን የትንገባ ይቁሩ እብሩ ነው ታጉድራት ይቁሩ ያንድ ሰዓት ተኩል መኪና አንድ ሰዓት ተኩል መንገድ ነው እኛ በሩጫ 40 ደቂቃ ገባ አይ ሩጫ አሁን አይ ሊሮጣል ልጅ ደግሞ ጋዴ ነው ልጅ ነገር ነው አይ እየቀለመ አይ ምን ደቀለ መጣ እንዴ ነው የሚያወሩት ስለ ጀግንነት እንዲያወሩ ነው የጠራ እንዴ አባ አይተው እንጂ እንደዚህ ነው እንጂታ ነበር ይቀርጻ ነበር ከደሲላ አዚ አው ላይ ተሰባስበን ተሳችን ፍቅራችንም የቀረው መንገድ ላይ ነው ባዝል ቀድሞት ቆሮ ከፈረሰው ነው ቀድሞ ከፈረሱ ብሽ ተራሳችን ፍንካችን መንገድ ላይ ነው ይሩጣለ እንዴው ምን ታምር ነው ምን ስልጣን እንደመጣብን ደሞ ላይቭ ነው አይደል ላይቭ ነው እንዴት ይቀርባል ላይቭ ምን ታምር ነው እንዴው ምን ሰይጣን ነው የመጣብን ብለን አንዲት ዋርካ አሰር ቁጭ ብለን አሁንም እየተመካከርን ይያለን መጣ ደሞ ታዲያ መጣ ታዲያ አሁንም በሰማይ በመድር ሰዓቱን ያዘነበ ትግርኛ ማምና ኦሮምኛም ይችላል ይችላል ለመጣ ታዲያ ነው ትሽ በእናትሽ ዛሬ እዛ የጂግ ደብተሪን ቢሮ አላጣሁት መሰለሽ ከቢሮ የት እንዳስገቡ ታቀርሽ ገምርሽና ያምር ወይኔ ጉዴ ያለሽኛል እኮ ግን በቃ ይጥፋ ምን አረጋለሁ
አረ በእናትሽ አንቺ አንቺ ፊርማሽ መስል እኮ በጣም ብዙ ሰው ፈርሞ ሊያወጣብሽ ይችላል። እኔ ፋራ መሰልኩሽ እንዴ? እኔ ቀድሞ ሰው የኔ ፊርማ መስሎ እንዳይፈርምብኝ ብዬ ሁሉም የቼክ ገጽ ላይ የራሴን ፊርማ ፈርሜበታል። የምርሽን ነው? የምርሽን ነው? በጣም ጥሩ ላይ ነሽ። ይመችሽ። ቃልም ከሩቅ ማዎ ቲክቶክ ላይ አልተቻሉም አንዳንድ ሰዎች። የናኦሚ ቪዲዮ ትዝ አለኝ። የምር ጎዳና ላይ የወጣ ገላ ለአዳር እንጂ ማን ለትዳር የሚፈልገው ይመስልሻል? እኔ እንጃ መገላለጽ ፋሽን አርገው ያሰቡት ይሁን ነገ ልጅ ምናምን ነገር ሲወልዱ ምናምን ነገር ይሄን እንደቅጥ ያሳዩት ይሁን። ሄርመሉ በአዲስ ቪዲዮ መጣለች። እስኪ ቁመቱሽ እንዴት ነው የቀነሰልሽ እባክሽ? ስማም ታኮ እኔ ለምን ነው እኔ ጀሳት ራሳቂ እንዲህ ተገላልጠሽ ቪዲዮ ስትሰሪ ጓደኛሽን ሲሆን ፈጣሪ እንኳን ፍሪ። ኤኒዌይ ዛሬ ቪዲዮቻችን ኤኒ መስሉ ነበር። አሁን ከኔ ቁር ፈታዘና እንዳላችሁ ሐሳብ አስተያየታችሁ እንዲሁም የተመቻችሁን ቪዲዮ ኮሜንት ላይ አስቀምጡልኝ። እንዲህ ፈታዘና ብለን ላይክ አንሳል ካላችሁ ላይክ እያረጋችሁ ላይክ አርገ ራሱ አልጠገብንም ካላችሁ ሎሬ ዘመዶ ይሄን ምልክቷን ተነኩትና ከየትኛው ሰከንድ ጀምሮ እንዳለውን ትመርጡለታላችሁ። ሰከንድ እንታዩና ከዛ ሼር ታረጋላችሁ። ሰው ያን ቪዲዮ ሲከፍተው ከሚያስቀው ፓርት ጀምሮ ነው የሚያየው። ከፈለገ ሙሉ የሚያየዋል ማለት ነው። በዚህ መልኩ ሼር ማድረግ ይችላሉ። የዚህ ቪዲዮ መጨረሻ ላይ ሁለት ቪዲዮችን አስቀምጥላችኋለሁ። በእነሱም ቀኑ ማሳመር ይችላሉ። ሰብስክራይብ ታታርጉ ደግሞ እስካሁን ስታዩ የነበራችሁ ሰዎች ካላችሁ እንደ ያው ካላችሁ ምታች ጋር ሰብስክራይብ ምትል እንግሊዘኛ ቃል አለች። እሷን አንድ ጊዜ በመንካት ሰብስክራይብ ያደረጉና ሰብስክራይብ ሲያደረጉ የምትመጣ ደውላለች። ደውላ በመንካት ኦል ላይ ያደረጉታል። በየጊዜ የሚለቅላችሁን ቪዲዮዎች ከሁሉ በፊት በትኩሱ እናንተ ጋር ይደርሳል። ምክንያቱም ፋሚሊ ፕላስ ሆናቸዋል። ከኔ ጋር በሌላ ባህሪ ፈታዘና በሚያደርጋቸው ቪዲዮዎች እንመለሳለን። እስከዛው ድረስ ፒስ።